ሩሲያ ዩክሬንን እንደ አውሮፓ አቆጣጠር የካቲት 2022 ስትወር የሩሲያው ፕሬዚዳንት ቭላድሚር ፑቲን ዋና ከተማይቱ ኪቭን በሶስት ቀናት ውስጥ በቁጥጥር ስር እንደሚያደርጉ ቃል ገብተው ነበር። ክሬምሊን በጦርነቱ 60 ቢሊዮን ዶላር በታወጣም ከ18 ወራት በኋላ ግን ያ አልሆነም። ይህን የሚሉት መሰረቱን ዋሽንግተን ላይ ካደረገው የአሜሪካ ኢንተርፕራይዝ ተቋም ጌሪ ሽሚት ናቸው። ሁሉም ክሬምሊን ለጦር ሰራዊቱ የሚመድበውን የገንዘብ መጠን በማየት አስፈላጊው ብቃት ይኖራቸዋል የሚል ነበር አስተያየታቸው። የአትላንቲክ ካውንስል ስትራቴጂና ደህንነት ባለሙያው ኢያን ብሬዝንስኪ ለአጭር ጊዜ ዘመቻው ተደርጎ የታሰበው የዩክሬን ወረራ አሁን ወደ መከላከያ ፍጥጫ አስገብቷል ብለው ያምናሉ። አሁን በመከላከሉ ስራ ተጠምደዋል። የሚያሳዝነው ግን መከላከያ ምሽጎችና የፈንጂ ወረዳዎችን የሚያዘጋጁበት ብዙ ጊዜ አግኝተዋል። ይህን ያህል የላቀ ብቃት ያለው ኃይል አይደለም። ያም ሆኖ ግን የሚናቅ አይደለም። ዛሬ የሩሲያ ጦር ወደ 1 ሚሊዮን የሚጠጉ ወታደሮች አሉት። ሽሚት ብዙ ኃይል ማንቀሳቀስ ቢችሉም በዩክሬን በደረሰው ኪሳራ ትልቁ የሰራዊቱ ክፍል ለውጊያ ዝግጁ አይደለም ይላሉ። They were once a juggernaut when it came to armored operations. ቀደም ሲል በብረት ለበስ ጦር ተሽከርካሪዎች ታግዘው በሚያካሄዱት ወታደራዊ ዘመቻ ብርቱ አቅም ያለው ኃይል ነበሩ። አሁን ግን ያ የተቀናጀ ወታደራዊ ብቃት በማይታይበት፣ ለዘመቻው አስፈላጊ አቅርቦት በሌለበት፣ ከቀረው ኃይል ጋር ተቀናባብሮ የሚሰራ የአየር ውጊያ ኃይል በሌለበት፣ ያ አይበገሬነት ደብዛው ጠፍቷል። ብሬዝንስኪ እንደ አውሮፓ አቆጣጠር በነሐሴ 2008 ጆርጂያ ውስጥ የነበረው ግጭት በሩሲያ ጦር ውስጥ ዲሲፕሊን የመዋቅርና የአዛዥነት ድክመቶች መኖራቸውን አጋልጧል ይላሉ። But it was, you know, a dismal performance. And Putin vowed that he was going to change things. በጣም አሳዛኝ ያፈጻጸም ውጤት ነበር የታየው። እናም ፑቲን ሁኔታዎችን እለውጣለሁ ሲሉ ቃል ገቡ። በዚህም ከ10 እስከ 15 ዓመታት የዘለቀ ጦሩን የማዘመን እቅድ ተያያዙ። ሞስኮ ኃይሏን ወደ ዘመናዊ ኃይል ይበልጥ የተመጠነ ልዩ አገልግሎት ስልጠናና ግዳጅ ወዳለው የምዕራባውያንን የተዋጊ ብርጌድ የውጊያ ታክቲክ ወደ ቀሰመ ቡድን ማሸጋገር ጀመረች። ይሁን እንጂ ሽሚት ከጥራት ይልቅ ብዛት ያለው ኃይል ማስቀደም እንዲሁም የፖለቲካ መሪዎችን ለማስደሰት ወታደራዊ ብቃትን ማጋነን በማስከተሉ የተባለው ታድሶ የተፈለገውን ያህል ውጤታማ አልሆነም ይላሉ። በመሆኑም አብዛኛው ገንዘብ የሰራዊቱን አቅም ከማሻሻል ይልቅ የጀነራሎችና የተቋራጭ ስራውን የሚሰሩትን ሰዎች ኪስ በማደለብ ያለቀ ነበር። እንደ አውሮፓ አቆጣጠር ከ2013 እስከ 2016 የኔቶ ከፍተኛ አዛዥ የነበሩት ጦረተኛው የዩናይትድ ስቴትስ አየር ኃይል ጀነራል ፊሊፕ ብሪድሎቭ ዛሬ ሩሲያ በዩክሬን የሰው ኃይል ጥረት ገጥሟታል። የሰራዊቱን ቁጥር ማሻሻልም ቢሆን ብቻውን የማይረዳ ብቻ ሳይሆን ቀላልም አይደለም ይላሉ። If you think Russia is completely done, I think you're wrong. There is a lot more capability, but ሩሲያ ሙሉ በሙሉ አውቀቶላታል ብለህ የምታስብ ከሆነ ተሳስተሃል። አሁንም ገና ብዙ አቅሞች አላት። ይሁን እንጂ ፑቲን ኃይሎችን ማንቀሳቀሱን ለመቀጠልና ሊያደርጓቸው የሚገቡ ነገሮችን እውን ለማድረግ ትልቅ የፖለቲካ ድጋፍ ያስፈልጋቸዋል። ቪኦኤ ያነጋገራቸው ባለሙያዎች የቫግነር ተዋጊዎች በፑቲን ተቀነባበረ ተብሎ በሚታመነው የአውሮፕላን አደጋ ሕይወታቸው ስላለፈው አማጺው መሪያቸው ይቭጊኒ ፕሪጎዥን ሞት ምን ምላሽ እንደሚሰጡ ለማየት እየጠበቁ መሆናቸውን ተናግረዋል።